ወደ ቲያትር እንመለስ። ቲያትር እንዴት ተጀመረ? እኔ ጋር? አዎ። እናቴ ቡና ተፈልቶ ጎረቤት ተጠርቶ እዛ ሲሆኑ መጋረጃ ነጠላ አምጥቼ ጋርጄ ቲያትር ላሳያችሁ ይ እዛ ሲለማመዱ ያየሁትን እቤት ሰራ ነበር። አየር ኃይል ደግሞ ስነ ስርዓትና ዲሲፕሊኑ ከብረት የተጠጣረ ሆነብኝ። ውጭ ሳያቸውም ወዳቸውም ሰዎች ሁሉ ጠርላው፣ ስለዚህ ጠፋውና ወጣው። እና በቃ መደበቅ ነበረብኝ፣ ምክንያቱም እኔን ይዞ የወሰደ ሰው 30 ብር ሽልማት ይኖረዋል። አገር እንዳታሰድቡ ካፖርት፣ ጫማ፣ ልብስ የምትገዙበት ገንዘብ ከገንዘብ ቤት ሄዳችሁ ውሰዱ አሉ። ወረቀት ተሰጠን። ገንዘብ ቤት ሄደን ስንወስድ ቲኬትም ገዝተን ልብስም ገዝተን ፌርዌል ፓርቲ መደገሻ ገንዘብ ተረፈል። የንግሥተ ሳባ ታሪክ ሊሰራ ነው ተብሎ ፊልም ሊሰራ ነው ሄደስላቸ። እንግዲህ ይሄ መኪና አደላ አቁምልም ብላቸው አትወርዱ፣ ግን ኢትዮጵያ ውስጥ ምንም የሚሰራ ፊልም የለም፣ ዝም ብሎ ነው የጠሯቸው አሉ። እና አንድ የስልክ ልደውል አልኩት። የት ነው የምትደውሉ? ሚስቴ ጋር አልደውል፣ ምክንያቱም ደህና ሆኜ ነው ከቤት የወጣሁት። አሁን ይህን ሳንብ ስትሰማ ግን ያበድኩ ይመስላታል። እና አለማበዴንና በትክክል ታዝዤ ማንበቤ ልንገራታል። መስከረም 2 ቀን ጃንሆይ ከስልጣን ሲወርዱ እኔ ዜና የማንበብ ተረኛ ነበርኩ። እና በጠዋት ሰርቪስ መጥቶ ዜና ላነብ ሄድኩ። ሲሄድ ግቢ ሁሉ በወታደር ተከቧል። መታሰርን አልመኝም ለሰው። ስምሽ ይጠፋ ይቀራል፣ ሰውነት ሰብአዊ መብትሽ ይገፈፋል። ቁጥር ነው የምትሆኘው፣ 5 ቁጥር ያለው እስረኛ ነው የምትባየው። በቴሌቪዥን ያየነውን አንድ ቃለ መጠይቅ ነበር፣ ስለሱ ቃለ መጠይቅ እናንሳ። እሺ።